ከኮምቦልቻ ሐራ ገበያ ባለው የባቡር መስመር ዝርጋታ ላይ ሲሰሩ የነበሩ ከ268 በላይ የግንባታ ተሽከርካሪዎች ባሸባሪውና ወራሪው የትነግ ኃይል ተወስደው የት እንደገቡ እንደማይታወቅ የፕሮጀክቱ ስራ አስኪያጅ ኢንጂነር አብዱል ከሪም መሐመድ ተናገሩ። በፕሮጀክቱ ሲሰሩ የነበሩ ከ3000 በላይ ሰራተኞችን በተፈጠረው ችግር ስራ ማቆማቸውን ተገልጿል። አብሻንን ላይ ከኮምቦልቻ እስከ ሐራ ገበያ ድረስ ያለው የባቡር ፕሮጀክት የትግራይ ተስፋፊ ኃይል ጉዳት ካደረሰባቸው መሰረተ ልማቶች አንዱ ነው። የፕሮጀክቱ ስራ አስኪያጅ ኢንጂነር አብዱል ከሪም መሐመድ ከ268 በላይ የድርጅቱ ማሽነሪዎች የት እንደደረሱ እንደማይታወቅ ይገልጻሉ። በሰሜኑ አካባቢ ባለው ጦርነት ከኮምቦልቻ እስከ ሐራ ገበያ ያለው ፕሮጀክት ሙሉ ለሙሉ ቆሟል። በዛም ውስጥ ወደ 6 ካምፖች ይኖሩ ነበር። ከ6ቱ ካምፕ 4ቱ ካምፖች ከኛ ውጭ ሆነዋል። በአጠቃላይ በእነዚህ በአራት ካምፖች ይገኙ የነበሩ ንብረቶች ብዙ ናቸው። ነገር ግን ለኮንስትራክሽን የምንጠቀምባቸው ማሽኖች ስናይ በአጠቃላይ ሲደመሩ ወደ 268 ማሽኖች ነበሩ። እነዚህም ደግሞ ወደ ከ80 በላይ ዳም ትራኮች፣ ከ ትንንሽ መኪኖች፣ ትልልቅ ትራኮች፣ ክሬኖች፣ ኤክስካቫተሮች፣ ዶዘሮች፣ ሮለሮች እነዚህ ሁሉ የሚገኙበት ነበር። ያው ስራ ላይ በነበርንበት ወይንም ደግሞ ቀሪው ስራችን ምዕራፍ 2 ላይ ስለነበረ ጥሩ የምንላቸው የፕሮጀክቱ መሳሪያዎች እዛ ምኛው ምዕራፍ ላይ የሚገኙ ስለነበረ እነዚህ ሙሉ ለሙሉ ቤት እንዳሉ በአሁን ሰዓት ማናቀበት ደረጃ ነው ያለነው። በሶስት የፕሮጀክት መዳረሻዎች ላይ መድረስ ባንችልም በደረስንበት ቦታ ላይ ግን ከፍተኛ ውድመት መድረሱን አይተናል ይላሉ ኢንጂነር አብዱል ከሪም። አሁን እነዚህ ቦታዎች አንዱን ካምፕ በአሁን ሰዓት እድሉን ገጥሞን ለማየት ሞክረናል። ሶስቱን ግን መድረስ አልተቻለም። ባንዱ ካምፕ እንዳየነው ሙሉ ለሙሉ ንብረቶቹ ከጥቅም ውጪ ሆኗል። መውሰድ የሚቻሉት ነገሮች ሁሉ ተወስደዋል። ያን ብቻ ሳይሆን እነዚህ መኖሪያ ቤቶች ሁለተኛ እንዳያገለግሉ ሙሉ ለሙሉ ዳሜጅ ሆኗል። ከጥቅም ውጪ እንዲሆኑ ሆን ተብሎ ተደርጓል። ይህ እጅግ በጣም የሚያሳዝን ነገር ነው። ይህ ፕሮጀክት እንደሚታወቀው በአገሪቱ ሁለተኛው ሜጋ ፕሮጀክት ነው። ከፍተኛ ብር የፈሰሰበት ፕሮጀክት ነው። ከኮምቦልቻ እስከ ሐራ ገበያ ያለው የሚሰራበትም ዋናው ምክንያት ደግሞ ወደ መቀሌ ለሚሄደው የባቡር መስመር ለማገናኘት ታስቦ የተሰራ ምክንያት ነው። ጥናቱም የሚያሳየው እንደዛ ነው። በዚህ ምክንያት ከ3000 በላይ ሰራተኞች መፈናቀላቸው ነው ኢንጂነሩ የገለጹት። 3000 ሰራተኞች የሀገር ውስጥና ከሀገር ውጭ የነበሩ ሰራተኞች ነበሩ። በዚሁ በጦርነቱ ምክንያት እነዚህ ወደ የቤታቸው እንዲሄዱ ተደርጓል። በፕሮጀክታችን የሚሳተፉ ከመቶ በላይ የሚሆኑ ተቋራጮችም እንደዚሁ ከነሰራተኞቻቸው ወደ የቤታቸው እንዲሄዱ ተደርጓል። እንግዲህ የሰራተኛውም ላይ የተፈጠረው ስነ ልቦና ከፍተኛ ነው። እንግዲህ አሁን በቅርብ እንግዲህ ነገሮች መፍትሄ አግኝተው ካምፖቻችንን የማየት እድሉ ከገጠመን በቀሪዎቹ ሶስት ካምፖች ደግሞ የጠፉትንም ንብረት የወደሙትንም ለማየት እድሉ ይኖረናል ማለት ነው። ነገር ግን ከአራቱ አንዱ ባየ ነው ሌሎቹም ይተርፋሉ ወይም ንብረት ይተርፋል ብለን እንዳናስብ አድርጎናል። አሸባሪው ቡድን አዲዶችን፣ ፖሎችን፣ ድልድዮችን ማውደሙን የገለጹት ኢንጂነር አብዱል ከሪም ይህ ግን እኛን ተስፋ ያስቆረንም በቀጣይ ፕሮጀክቱን አሳክተን ለፍጻሜ እናደርሰዋለን ብለዋል። ህልማችን የነበረው ይህን ፕሮጀክት አጠናቀን ህብረተሰቡ ሲጠቀምበት ማየት ነው። ውጤቱ ደግሞ ይሄ ነው። መሬት ላይ ንብረት ማፍሰስ ብቻ ሳይሆን ያ የፈሰሰው ንብረት ህብረተሰቡ ደስ እያለው እስከ እድሜ ልኩ ይህን ፕሮጀክት ሲጠቀምበት ማየት ነው ለእኛ ትልቁ ውጤታችን። ና ይሄ ተሰናክሎብናል ና እጅግ ሀዘን ነው የተሰማን። ነገር ግን በዚህ አንቆምም። በስራ አለም ላይ ወይንም በህይወት ላይ እንደዚህ አይነት ገጠመኞች አሉ። አስተካክለን ወደ ነበረበት መልሰን ህብረተሰቡን እንዲገለገልበት እስክናደርግ ድረስ እንደማንቆም ነው በዚህ አጋጣሚ ላስተላልፍ የምፈልግ።